በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አቤቱ ሆይ በአርያም ያለኸው የማትቀረው ተስፋ፣ የምስኪኖች ሞገስ፣ ዓመታትን የምታስረጅ የሚያስፈሩት የሚፈሩ የደካሞች ምርኩዝ፣ ከደጅ ስፈልግህ በውስጥ ያገኘው ልብህ የማይጨክነው ስንጥቁን ልቤን ገጥመህ ያዝከው ብቸኛውን የምትፈልገው የሁላችን ተስፋ እግዚአብሔር ሆይ ያዳንከን ልዩ ወዳጅ ልጆች ያደረግከን መሐሪ አባት የምንወርስ ሰማያዊ ርስት ስፍራ አደራጅተህ የምትጠብቀን ጥብቅ ወዳጅ አባት ሳለ የሚሰገድልህ ወዳጅ ሳለ የምናመልክህ ርኅሩኅ ሳለ የምታጸናን ኃያል ሳለ የምትወደን እስከዚህ ያደረስከን እስከ ሞት የማትለየን በኪዳን ያቆምከን በአንድነት የሰበሰብከን አምላክ በእልልታ ተሞልተን በበሮችህ ቆመን በመቅደስህ ወድቀን ከአገር ሁሉ ተጠራርተን በኪዳን እንደምትዋጅተን እናመሰግናለን። እግዚአብሔር ሆይ ይቀደስ ስምህ፣ ይፈራ መንግሥትህ፣ ይወደድ ፍቅርህ፣ ይከበር አባትነትህ፣ ይታወጅ ወንጌልህ። አንተን ዘመድ ያደረጉ ዘመድ ያላቸውን ቀደሙ። አንተን የጦር መሪ ያደረጉ ብዙ ድል አዩ። አንተን ትዳር ያደረጉ ብዙ ልጅ ወለዱ። አንተን ኑሮ ያደረጉ ነፃነትን አተረፉ። ጌታዬ ምን ይቆረቁራል? ያንተ ቤት ወንበሩ አይደለም ወለሉ ይመቻል። ዓለም ከምታከብረኝ አንተ ገስጸኝ፣ ዓለም ዙፋን ከምትዘረጋለኝ በአንተ ደጅ ተጥዬ ልኖር። ከሞት ያዳንከኝ ጌታዬ ከሥጋዬም አድነኝ። በጉልበቱ ብቻ እንደሚያስብ ቤት ለመንቀል እንደሚታገል ከፊቱ ያለውን ለመጣል እንደሚክለፈለፍ ወይፈን ማንነቴ ሊያመልጠኝ ይታገለኛልና ወልድ ሆይ አንተ ሁነኝ። አምላኬ ሆይ ለውጠው፣ ማንነቴን ለውጠው፣ የማየውን የምሰማውን ለውጠው። ካስጨነቀኝ ነገር ዛሬ ለየኝ። ለጥፋቴ ይህች ቀን ድንበር ትሁን። እንዳልጠፋ ያዘኝ። ስተክዝ አጽናናኝ። ሰው ሲርበኝ አንተ ተገኝልኝ። ሲጨላለምብኝ አንተ አብራልኝ። ሲከፋኝ አረጋጋኝ። ስተኛ አንቃኝ። የራሴ ደግነት የሰው ክፋት ጎልቶ ሲታየኝ አንተ አውጣኝ። የተጋው መስሎኝ ስከንፍ፣ የታገስኩ መስሎኝ ስሰንፍ አንተ ማስተዋል ስጠኝ። የምድር ሩጫዬን ከአንተ ጋር በሰላም አስፈጸመኝ። ከጅማሬው ፍጻሜን አሳምረልኝ። አሳዘነም ካንተ ወደ ማን እሄዳለሁ? አምላኬ እንዳንተ የሚሆንልኝ የለም። ልባቸውን ደብቀው በአፍ የሚያጫውቱኝ፣ ራሳቸውን ብልህ አድርገው ሊያሞኙኝ የሚሹ፣ የሰውን እንጂ ያንተን የማያስቡ፣ የዛሬን እንጂ የነገን የማይተምኑ፣ ትርፉን እንጂ ኪሳራን የማይቆጥሩ፣ ለላያቸው እንጂ ለውስጣቸው የማይጨነቁ፣ ይበልጽጉ እንጂ እግዚአብሔርንም ሰይጣንንም አመልካሉ የሚሉ፣ ገና ሳይጨብጡ በምኞት የቀለሉ፣ ያደረግክላቸውም ብዙ ረስተው ያደረጉልህን ጥቂት የሚያስቡ፣ የምቾት ፍቅር መንፈሳዊ መልካቸውን ያበላሸባቸው፣ አጥራቸውን አስረዝመው ከራሳቸው ውጪ ላለማየት የቆረጡ ትውልዶች እየበዙ ነውና፣ አቤቱ ሆይ አድነኝ። አረ ጌታዬ፣ እኔም የዚህ ትውልድ ገጽታ ነኝና እባክህ ፈውሰኝ። የራቀው ሕልሜ ሲቀርብ፣ የተቆረጠው ተስፋዬ ሲቀጠል፣ ምኞቴ ሲሆን፣ ሐዘኔ ሲጽናና አንተን በዚያ ውስጥ አገኘው። ስላደረግክልኝ ላመሰግንህ ቆምኩ። ላልድን የሞትኩ ሲመስለኝ በአንተ ሕይወት አገኘው። ላልጽናና የተሰበርኩ ሲመስለኝ በአንተ ተካስኩ። ዳግም ላላገኝ ያጣው ሲመስለኝ በአንተ ጠገብኩ። አሁንም ጌታዬ ሆይ ዓለም ለእኔ ቀንና ዕድል የላትምና የእኔ ቀንና ዕድል የሆንክ አንተ እርዳኝ። ወዳጄ ሆይ የእንግድነት ኑሮዬ ብዙ መባዘን ያለበት ነው። ለምታልፍ ዓለም ሁሉ መታከት ይቅርብኝና ለቤቴ እንድሠራ መባነን እንስጠኝ። አቤቱ ሆይ በገንዘብ ፍቅር አብደናል። የትዳርንና የጓደኝነትን ዋጋ አርክሰናል። ባልንጀራችንን በቁሙ በልተነዋል። ወዳጃችንን በጥርሳችን አላምጠነዋል። የሚያስቀናው ፍቅራችን በመከራ ሳይሆን በበረከት ተፈትኗልና እባክህ ዘመናችንን እንደ ቀድሞ አድስ። ራእይ እንዳልታሰረ ነዶ ከእቅፌ እንዳይበተን የፍቅር ገመድ የመውደድ ማሰሪያ አለ።
አባትና አምላክ ሆይ እባክህ ሰርልኝ። መከራ ለጥቅሜ እንዳዘጋጀኸው ባውቅም ዛሬ ግን ልሸከሙ ከብዶኛልና እባክህ ጉልበቱ ነኝ። በሞትና በሕይወት መካከል መለየት እስኪያቅተኝ ሁሉም አደንዝዞኛልና ኤሎሄ ኤሎሄ ያልከው የመስቀል ጩኸት ለእኔ ይሆንልኝ። ጌታ እግዚአብሔር ሆይ ስለ ተገኘህልኝ አገኘው፣ ስለ ወደድከኝ አመንኩ፣ እጅህን ስለ ዘረጋህልኝ ቀረብኩ፣ ስላደረግክልኝ አመሰገንኩ፣ ስለ ሰጠኸኝ ለመንኩ፣ ስለ ታመንክልኝ ተስፋ አደረግኩ፣ ስላየኸኝ አየሁ፣ ስለ ቀደምክልኝ ተከተልኩ፣ ስለ መጣህልኝ አሰብኩ፣ ስለ ተናገርከኝ ሰማሁ፣ ስለ ለወትከኝ መሰልኩ፣ የነገርከኝ ሁሉ ስታደርግ ፈራሁ፣ ስለ ጎበኘኸኝ ዳሰስኩ፣ ስታነሳኝ ያስኩ። የእኔ ጌታ የደግ ነገር ሁሉ ጀማሪው አንተነ፣ ሁሉም ነገር እስኪገባኝ በትዕግሥት ስለ ጠበከኝ አመሰግንሃለሁ። እንደ ሰማ ያልበየንክብኝ፣ እንዳየ ያልፈረድክብኝ፣ የሰማህብኝን ያላሰማህብኝ፣ ያየህብኝን ያላሳየህብኝ መሐሪ ቸር ሸፋኝ አምላክ እግዚአብሔር ሆይ አመሰግንሃለሁ። ጌታ ሆይ እንደ እኔ አይደለህም፣ ግባ አትንድም፣ እንደ ሰው አይደለህም፣ መጣ አትጥልም፣ እንደ ዓለም አይደለህም፣ ወዳ አትጠላም፣ እንደ ዘመኑ አይደለህም፣ በለት አታረጅም። አንተ እንዳንተ ነህ። የነጻነት አምላክ ተመስገን። በአንዱ ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ስላንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘውትርም ለዘላለሙ አሜን።